بسم آب وولد ومنفس قدوس أهدو أملاك آمين يتودداتشو بكريستوس بسماياوي سفرا بمنفساوي بركاتي تواركاتشو زيابير بسقاو زمراتي ستاتشو وقو دم بتاردو وقدا ميداناتشو يمراتي سلام لجوش زيابير آب عند رجم بمستاتي وددداتشو بروكان دم قوياتشو هلوني ميشيل أملاك مداري تكزيني يستوس كسما يباتو كابنا كيو منفسو قدر بس كل بسكاية نسجلنا يهون كزيابي اللي جوج زاري منفس كدوس لي ناقرن منفس كدوس لي مكرن يمي ودو ببير سابي هو ثلاينو بير سابي يأوريو ميست داويت بقد داشترتو بنقسناو بسلطان نقسناو بقد داشترتو يتنيات بالوان ديموت من قدام مشاشتو بالوان بنسهنا بكن النت لجزاهيرنا لمنجست همين بمهون مكنيات بتر ميران دي قدل عدرقو حاضر يتشكمج بات امي متاسازن نامت دنك سيت نبرج يسمو عدرقون بير سابي مالت تازاق تقرقواد تلك مالت سيهون بدلا قوان قواد مو بدلا ننجر شي ترقوم دمو يسابا بر مالت نو انجلي تشيت ك داويد بيستوچ አንዶይ ነበረች በጣም የተዋበ ሴት ነበረች በዳዊት ቤተ መንግስት አካባቢ እየታጠበች ያለ ዳዊት በሰልፉ ቀን ሁሉ ወደ ጦር ሜዳ በሄደ ጊዜ እንዶ ገባው ታሲላይቷት ከሷ ጋራ መተኛት እንደፈለገ አምጥቶም እንደተኛትና በኋላም ጽንስ መጥነቷን ከነገረችው በኋላ አሳስቶ ጽንስ ለማሳሳት በመወከረ ጊዜ ባሏ ኦሪዮ በታማኝነቱ ምክንያት ስላልተመቸው ባሏን አስገድሎ እሷን ሚስት አድርጎ በማግባት በደል ፈጽሟል። የዚህ በደል የዚህ ቁስል የዚህ ህመም ተካፋይነት በርሳቤ በርሳቤ ንጉስ ሚስት ነው የሆነችው ግን እሱ ብቻ መሆን አይደለም የሰው ቁስል ልብ ቁስል ፍቅሩ ሲነካበት ነው የምትወደው ባሏ አካሏ ነው የተገደለባት እንደገና ደግሞ በ በዚሁኔታ በወንብድና የተጸነሰ ጽንስ ደግሞ ተቀስፎ ሞቷል እና የልጇ ሞት እና የባሏ ሞት እንድታይ ተገደደች ሴት ስለዚህ ሀዘን በልቧ የተፈራረቀባት ሴት ናት ባሏን ያጣች ሴት ነች በዛ ላይ ደግሞ ተደፍራ የተወሰደች ሴት ናት እና ያ ነገር በቤርሳቤ መንፈስ ውስጥ መጥፎ ጥቁር የሆነ ጠባሳ ጥሎባት እንደሚያልፍ ተስፋ አለን ያም በጣም ብዙ በደል ደረሰባቸው በደላቸው ግን በሚያማምሩ ሸማዎች ተሸፈነ የሚኖርላቸው ሴቶች አሉ። በባሎቻቸው ተገቢ ያልሆነ ጥቃት ደረሰባቸው ባሎቻቸው በግድ ጠልፈው ወሰዷቸው አሉ። እንደነሱ ደግሞ ባሎቻቸው አስገድደው ደፍረው ያገቧቸው አሉ። ወልደው ብቻ በዛም በዚህ ፈጽሞ የማይወዷቸው ሰዎች አግብተው ግን ለወለዷቸው ልጆች ዋጋ እየከፈሉ ህይወትን ያገባደዱ ብዙ እናቶች አሉ። ልጆቻቸውን ይወዳሉ ግን በግድ ያገቡትን ስታራ ጋር ግን ማይወዱ ሚስቶች አሉ። እርግጥ ነው መውደድ ዝግጅት ይፈልጋል ልብ ፈቃደኛ እንዲሆን ያስፈልጋል። ልብ ሲወድ ነው የሚወደውና ልብ ከዘጋ ነው ግን እንድንወድ ፈቃደኞች ካልሆነ ግን በስመው ልንወዳ እንችል ይልቁንም ልንናደድ እንችላለን። በባገባችሁት ባል ወይም ባገባችሁት ሚስት ከመናደድ ውጪ ምንም ትርፋታ ተርፉም ሳትወዱ ምትኖሩ ከሆነ ግን ዓለም ወደድ ባጠቃላይ በተፈጥሯዊ አይደለም አይቻለም። ሰው ልቡን ከከፈተና ደጋሞ ከተያየ የሰው ልጅ እርስ በርሱ የሚሰሳፈባቸው በጣም ብዙ ግሩም ጎኖች አሉት መልካም ጎኖች አሉት። እና በርሳቤ እንግዲህ ከዳዊት ጋራ ያው ባሏ ከመተ በኋላ ከህግ ስለምትፈታ ዳዊት እንዳገባት እና ያለን እንግዲህ ዳዊት ሲያገባት ሁለት ምክንያቶች አሉት። አንደኛ እጅግ ውብና መልካም በመሆኗ ምክንያት ስሜቱን ተከትሎ ነው። ሁለተኛ በባሏና በልጇ ላይ ደረሰው ነገር ሀዘን ስለያመጣባት እሷን ለመደገፍ በእኔ ምክንያት ጣጣ አገኘሽ ብሎ ለባጣናትም ያሰበ ይመስላል። ብቻ በርሳቤን ንጉስ ዳዊት እንዳገባት ከሌሎች ሚስቶች አንዷን ሆነች ተጽፏል። እንግዲህ እዛ ዘመን የተዳኑሩ እንደዚህ አይነት ነገር ይፈቀድ ነበር። አሁን ግን
አንድ ወንድ ካንድ ሴት ጋብቻ አንድ ሴት ካንድ ወንድ ጋብቻ ነው መኖር የሚገባቸው ትርፍ በሳቢን ጎታው ማለት አይፈቀድላችሁ በአዲስ ኪዳን ክርስቲያኖች በደንብ ወንዶች መስማት ማወቅ አለባችሁ ዳይት እንዲካረገን የማብላችሁ ተነስተታችሁ ሰባት ቤት እንዳትገቡ መጠንቀቅ አለባችሁ እግዚአብሔር ልጆች እንግዲህ በሳቤ እንደተሰማችሁት ስትታጠብ ነው ንጉስ ዳይት ያያት ኑሯን የምትኖረው ሰው ቤት አልገባች የቀለሙት ልብስ ለብሳ መንገድ አልተቀመጠች እንደ ተማር ወይም ደግሞ የሰወር ደጅ መታ አልመጣች እንደሩት እዛው ቤቷ እዛው ድብቅ መታጠቢያ ውስጥ ሆና ዛፍ ስር ሆና ነው በርቀት ቤተ መንግስት መስኮት የተመለከታት እና አንዳንድ ጊዜ ፈተና ከርቀት አይቶ ይመለከተናል እንደው አይአይንም በሚነለው መንገድ ሊፈትናን ይችላል ፈተናና ፈታኙ ላይን በሚችልባቸው አቅጣጫዎች ሁሉ ጠንቃቆች መሆን አለብን በሩን ዘግተነው ጣራውን መንከፍተው የጠላት እይታኛ ጋር መምጣቱ አይቀርም ሁለቱንም ከዘጋን ሁለቱንምና ሁሌ በቤታችን አንዱን ዘግተን አንዱን መንከፍት መሆን የለብንም በተለይ በድካማችን ሁልጊዜም ቢሆን ለድካም አሳልፎ እንዳይስጠን ኑሮ ጠንቃቆች ደጆቻችን የዘጉ መሆን መቻል አለብንና በርሳቤ በውጭ ስትታጠብ ነው እንግዲህ የተመለከታት ቆመናዋን ውበቷን ሲመለከት የፍትወት ስሜቱ ተቀሰቀሰበት ስለዚህ ወሰደና ተኛ እንግዲህ ከሷ ጋር ሲተኛ ባሏ ጦር ሜዳ እንደሆነ መታክሴት ምን አይነት መንፈስ ይዟት እንደሚችል መገመት ነው ይሄ ስሜትና ሐሳብ የሌላት በንጽህና የምትኖር ሴት ነች የወታደር ሚስት ነች ባሏ እየተጋደለ ጦር ሜዳ ይህን ስታደርግ ምን ሊሰማት እንደሚችል ማንም ሰው መገመት አስቸግረው ከዛ በኋላ እንደገና ነፍሰ ጥሩ እንደሆነች ነገረችው አዋከባት ከዛ ወዲያ ወቀጽን እንዲጨናገፍ የኦሪዮ ልጅ እንዲመስል ለማድረግ ሞከረ ጽድቅን የሚያስተምረው ሰው ዳዊት ተሳስቶ ሲደክም ያየችው ነው እንደገና የእሷን ልብ እየሰበረ ነው ለስሜቱ ሲል ከዛ እንደዛም ሆኖ ወንድ ባሏም ሞተ አዘን ተቀመጠች ከተነሳች ከዛ በኋላ ዳዊት አገባት ደከገባ በኋላ ጽንሱ ተወለደ ማለት ሲወለድ ወዲያው ተቀሰፈ ታመመ የልጇን ህመም ዘቃይ ያየች ልቧ ተቆራረጠ ብቻ ብዙ በደል ተሸክማ የንጉስ ሚስት ሆነች የትረች በርሳቤ እና እግዚአብሔር ግን ካሳት በርሳቤ በኋላ ዳዊት ከገባች በኋላ የወለደችው ጠቢቡ ሶሎሞንን ነው ከዳዊት ልጆች አንዱ ጠቢቡ ሶሎሞን ነው ጠቢቡ ሶሎሞን እንግዲህ ዳዊት ከወለዳቸው ልጆቹ በደማቁ የሚታይ ልጅ ነው የዳዊትንም ዙፋን እንዲወርስ እግዚአብሔር ፍቃድ ሆኖ የተመረጠ ህዝብ ነው እንግዲህ ይሄንን የሚናገር አንድ የመጽሐፍ ቅዱስ ክፍል አንብብላችሁ እግዚአብሔር እንዴት አድርጎ በዘመን ለተገፉ እናቶችና አባቶች ቀን ጠብቆ ከፋይ እንደሆነ የምናይበት ምንማርበት ክፍል ነው የክፍል እና እቺ ሴት ምን ይላል በዚህ በዘዘ መጣቅ መጻፈ ነገስ ቀዳማዊ ምራፍ አንድ ቁጥር 28 ላይ ንጉስ ዳዊትም በርሳቤን ጥሩልኝ ብሎ መለሰ ወደ ንጉስም ገባች በንጉስም ፊት ቆመች ንጉስም ነፍሴን ከመከራ ሁሉ ያዳነ ያው እግዚአብሔርን በእውነት ልጅ ሶሎሞን ከኔ በኋላ ይነግሳል በኔም ፈንታ በዙፋን ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልኩልሽ እንዲሁ ዛሬ በእውነት አድርጋለሁ ብሎ ማለላት እቺ ሴት የተጠራችው ከዚህ ቀደም በዳዊት ቤት ብትደፈር ነበር በኋላም ደግሞ የባሏን መብዶ ሊነገራት ነበር የተጠራችው እንደገና ቆይታ ደግሞ ልጇን መሞቱ ሊነግሯት ነበር የተጠራችው ዛሬ ግን የተጠራችው ለተለየ የደስታ ቀን ነው ሁሌ ሀዘን አይሆንም እግዚአብሔር የተገፉ ሰዎችን ያዘኑ ሰዎች ልባቸው የተሰበረባቸው ሰዎች ልጆቻቸውን በሞት ያጡ ባሎቻቸውን ትዳራቸውን ያጡ ሚስቶቻቸውን ያጡ ወንድምህቶቻቸውን እንደዩ አያጡ የተነጠቁ ኑሮ በየበታተናቸው ናፍቆት የሚያስጨንቃቸው መገፋት ያስለቀሳቸው መረሳት ያስለቀሳቸው አንዱ አንዱ ላይ የሚፈጽመው በደል የማዳት ጥቁረት ፊታቸው ላይ የተወላቸው ብዙ እናቶች ብዙ እህቶች አሉ ብዙ ቤተሰቤ ዛሬም አለች ተሸክማ ቆስሏ ነጭ ለብሳ ምትወጣ ቤተሰቤ ነጭ ለብሳ ስትወጣ
በእውነትም ያማረባት ንግስት ነው የምትመስለው ከዳዊት ጋር ግን ልቦስ ሐዘናል በግድን ያገባት ዳዊት ባሏ ሲሞት ታቃለች ልጇ ሲሞት ታቃለች የፈለገ ቤተ መንግስት በትገባ ይሄን መስራት መስጂታል ነበረች ስለዚህ ሐዘንተኛ ሆና ትኖር ነበር ሐዘንተኛነትን በሚያማምር የወርቀ ዘቦ ልብስ ሸፍና ትኖር ነበር በጣም ብዙ ሰዎች አላችሁ የልባችሁን ሐዘን በውድ ጨርቆች ሸፍናችሁ የምትኖሩ ማንንም አያቅባችሁ ግን ልባችሁ ቁርጥ እስኪል ድረስ የምታዝኑ በጣም የምታዝኑ በሆነው ነገር የምታዝኑ በደረሰባችሁ ነገር የምታዝኑ ትናንትና ባሳለፋችሁት ነገር ልባችሁ የሚሰበርባችሁ ብዙ ቤተሰቦች አላችሁ እኛ መካከል እግዚአብሔር ልጆች ቤርሳቤም ልክ እንደዚህ ነበረች እንደውም እግዚአብሔር የረሳት ሁሉ ትመስል ነበር ከመቆየቱ የተነሳ ልጇ ተወልዶ አድጎ ሶሎሞን 15 ዓመት እስኪሞላው ድረስ 12 ዓመት እስኪሞላው ድረስ በቃ ላይ የተፈጸመው ነገር ትናንት የደረሰባት ነገር በቃ ታሪክ ሆኖ የተረሳ ይመስል ነበር እግዚአብሔር ግን አይረሳም እግዚአብሔር ግን ሰው አይደለም ትናንት ያለቀስነውን በተለይ በግፍ አልቀሰን ከሆነ ሰው ጎርቶን አልቀሰን ከሆነ ተሰብረን አልቀሰን ከሆነ ኑሯችን ተነክቶብን አልቀሰን ከሆነ እግዚአብሔር አንተ ፍረድ ብለን ከሆነ የራሱ ሰዓት ሲሞላ እግዚአብሔር ለፍርድ ይመጣል ፍርዱ ደግሞ ያጠቁን ሰዎች በመግደልና በመጨረስ ላይሆን ይችላል ለኛ መልካም በማድረግ ባጠቁን ወይ በጥላቶቻችን ፊት ራሳችን ዘይት በመቀባት ነው የሚከሰን በሳቤ የእቴጌ ማዕረግ ሊሰጣት ልጇ ሊነግስ ተጠራች እግዚአብሔር ሊክሳት ብዙ ዓመት አዝናለች አፍራለች ታሪኳ የታወቀ ነው በእስራኤል ሴቶች ዘንድ ስትገባ ስትወጣ ሴቶች የታቆሙባት የነበረ ሴት ነች ከንጉስ ጋር ተኝታ ባሏን አስገደለች የተባለ ሴት ነች በስንቱ አዝናለች መሰላችሁ ስንት ሀዘን ተሸክማለች በልቧ አንድ መዝሙር አቃለው የልቤን ሁሉ ለማልንገር እመቤቴ ሆይ ካንቺ በቀር ይላል ሰው አንዳንድ ለሰው የማይናገረው በጣም ብዙ ሀዘን አለው ለስጋ ለባሽ ሊነግረው የማይፈልገው የማያምነው የማያምነው በቃ ያን ከሰማ ሰው ይጠላኛል ሰው ይተወኛል ብሎ የሚሰጋ ወደማይተው ሄደው የሚናገር ብዙ አለ እንዚህ ነበረች ቤተሰብ እግዚአብሔር ግን ጎበኛል አይሽ ልጅሽ ይነግሳል አላት በእኔ ፈንታ ያንቺ ልጅ ንጉስ ይሆናል ልጅሽ ሞቶብሽ አዝነሻል ባልሽ ሞቶብሽ አዝነሻል እግዚአብሔር ግን ሰው ደጅ የሚጠናው በጥበቡና በብልጥግናው ብዛት ዓለም ምትንቀጠቀጥለት የክርስቶስ ምሳሌ የሆነ ሶሎሞን እሱ ያንቺ ልጅ ንጉስ ይሆናል አላት በእስራኤል ቀን መጣ የበረከት ቀን መጣ የመመስገን ቀን መጣ የመታየት ቀን መጣ በእግዚአብሔር የመጎብኘት ቀን መጣ ይመጣላ የእግዚአብሔር ሥራ ነው አይ ሁሌ ሐዘን የለም ሁሌ ለሊት የለም ማታ ለቅሶ ይሆናል ለሊት ግን ባንተ ዘንድ ዝማሬ ይሆናል ይላል ዳዊት መዝሙር የሚዘምሩበት የሚያመሰግኑበት ደል የሚሉበት ቀን መጣ ለነ ቤተሰብ ዛሬም የዛሬቷ ቤተሰብ ልትጽናና ይገባታል በሯን ዘግታ የምታለቅሰው ቤተሰብ እንባዋ ልታበስ ይገባታል አይዞሽ ልንላት ይገባታል እግዚአብሔር ከእሷ ጋር ነው ልንግራት ይገባታል ታሪክ ቀያሪ አምላክ ከሷ ጋር ነው ነገር ለዋጭ አምላክ ከሷ ጋር ነው ካንቺ ጋር ነው እቴ እንደ ቤርሳቤ ያለቀስክ የተገፋ የሆነ ነገር የተነጠቅክ ወንድሜ እንደ ቤርሳቤ አንድ ቀን እግዚአብሔር ቀን ቆጥሮ ዳንተ መምጣቱ አይቀርም ዛሬ ከዳዊት ሚስት ከቤርሳቤ ተማን ነው እግዚአብሔር ያስተማረን ትምህርት ይሄንን ይመስላል ይሰማን በልቦናችን ይጻፈልን የጌታችን ኢየሱስ መንፈስ ከመንፈሳችሁ ጋር አይሆን የሚቤታችን በረከት የመላእክት ጥበቃ አብረውን ቀሳሽ አሸናፊ ነኝ ሰላም